Okay, next here demo bank reconciliation. So in preparing, it is bank reconciliation for the month of April 2010, which is Hennick Inc. has available the following information. So the company April 2010 ላይ ኢንፎርሜሽን ተሰጥቶናል። ስለዚህ አፕሪል 30 2010 ባንክ ባላንሱ ምን ያክል ነበር የሚያሳየው? 39140። ኔት ሰፊሽንት ፈንድ 450 አለ። ዲፖዚት ኢን ትራንዚት 5000 አለ። ቼክ አውትስታንዲንግ 5200 አለ። ባንክ ሰርቪስ ቻርጅ ፎር አፕሪል 20 ብር አለ ወይም $20 አለ። ስለዚህ what would be the correct balance of cash on April 13 2010? ስለዚህ ለአፕሪል 30 2010 ትክክለኛው የካሽ ባላንስ ምን ያክል ነው የተጠየቀው። ስለዚህ አሁን የባንክ ባላንሱ ስለተሰጠን እሱ ላይ እንደምን የዲፖዚተሩ አልተሰጠን፣ የባንክ ባላንሱ ተሰጥቷል። ኦኬ፣ ስለዚህ ከተሰጡን ውስጥ ባንክ ውስጥ የሚካተቱት የማይካተቱን እንለይ። ለምሳሌ ኔት ሰፊሽንት ባንክ ውስጥ ሳይሆን ዲፖዚተር ላይ ስለሆነ የምናካትተው አናስገባው። ዲፖዚት ኢን ትራንዚት የስ እንጠቀምበታለን። ቼክ አውትስታንዲንግ የስ ዲፖዚተር ላይ የምናስገባው እንጠቀምበታለን። ባንክ ሰርቪስ ቻርጅ ግን አንጠቀምበት፣ ምክንያቱም ዲፖዚተር ባላንስ ላይ ነው የሚቀንሰው ባንክ ሰርቪስ ቻርጅ። ስለዚህ ምን እናርግ? ባንክ ባላንሱን 39140 እናርግ። ዲፖዚት ኢን ትራንዚት 5000፣ ቼክ አውትስታንዲንግ 5200። ስለዚህ አጀስትድ ካሽ ባላንስ ፎር the end of አፕሪል ምን ያክል ይሆናል ማለት ነው? 38940 ቢ ይሆናል መልሳችን ማለት ነው። Okay, next, under which sections of the balance sheet it is cash restricted for plant expansion is reported? ስለዚህ ለተለያዩ ኢንቨስትመንት ማስፋፊያዎች፣ ለተለያዩ ፕላንት ኤክስፓንሽኖች ሪዘርቭ ያደረግነው የካሽ አማውንት ወይም ሪስትሪክትድ ያደረግነው የካሽ አማውንት ሪፖርትድ የሚሆነው የትኛው ሴክሽን ላይ ነው? ከረንት አስቴት ላይ ነው? ነን ከረንት አስቴት ነው? ከረንት ሊያቢሊቲ ነው? which is shareholder equity ላይ ነው ሪፖርት እናደርገው። ስለዚህ ካሽ ነው አይደል? ካሽ by its nature ከረንት ሊያቢሊቲ ነበር መመዝገብ የነበረብን። ነገር ግን ይሄንን ካሽ የተወሰነ ለምሳሌ 1 ሚሊዮን ከሆነ 1 ሚሊዮን ሪስትሪክትድ አድርገን ለምንም አንጠቀመው፣ ለፕላንት ኤክስፓንሽን በሚቀጥሉት ዓመታት እንጠቀማለን ብለን ሪስትሪክትድ አድርገናል። ስለዚህ እንደዚህ የሚሆን ከሆነ it should be classified as non current asset section ላይ ነው ሪፖርት ማድረግ ያለብን ማለት። ለምሳሌ ባንኮችም ለናሽናል ባንክ ሪዘርቭ የሚያደርጉትን የካሽ ባላንስ ሪፖርት የሚያደርጉት non current asset ላይ ነው። ካሽ ነው ግን ሪፖርት የሚደረገው non current asset ላይ። Okay, next, if the beginning inventory for year 2012 is overstated, the effect of this error on cost of goods sold for 2012 and net income for 2012 and asset at December 20, which is 13 respectively ምን ይሆናል? ስለዚህ beginning inventory of 2012 የ2012 beginning inventory overstated ቢሆን ስለዚህ ኮስት ኦፍ ጉድስ ሶልድ ምን ይሆናል? የ2012 ኔት ኢንካም የ2012 ምን ይሆናል? አሴቱ ደግሞ የ2013 ምን ይሆናል? ስለዚህ ይሄን ማስታወስ ያለብን የኮስት ኦፍ ጉድስ ሶልድ ፎርሙላ ማስታወስ አለብን። የኮስት ኦፍ ጉድስ ሶልድ ኮስት ኦፍ ጉድስ ሶልድ is equal to beginning inventory plus cost of merchandise purchase minus ending inventory። ስለዚህ ኢንዲ ቢጊኒንጉ ኦቨርስቴትድ ሲሆን ኮስት ኦፍ ጉድስ ሶልድም ኦቨርስቴትድ ይሆናል። ኮስት ኦፍ ጉድስ ሶልድ ኦቨርስቴትድ ሲሆን ኔት ኢንካሙ ምን ይሆናል? አንደርስቴትድ ይሆናል። ነገር ግን አሴቱን የ2013ን አሴት አፌክትድ ያደርገው መልሳችን ቢ ነው የሚሆነው። ለምንድነው ቢ የሚሆነው? ምክንያቱም የ2012 ቢጊኒንግ ኢንቨንተሪ ኦቨርስቴትድ ሲሆን ኮስት ኦፍ ጉድስ ሶልድ ማብሮ ኦቨርስቴትድ ይሆናል። ስለዚህ ኔት ኢንካም ደግሞ ማለት ምን ማለት ነው? ኔት ኢንካም ማለት ምን ማለት ነው? ግሮስ ፕሮፊት ማይነስ ኦፕሬቲንግ ኤክስፔንስ። ኦኬ፣ ግሮስ ፕሮፊትስ ማለት ታዲያ ምን ማለት ነው? ግሮስ ፕሮፊት ደግሞ ማለት ቅድም አይተናል። ሴል ማይነስ ኮስት ኦፍ ጉድስ ሶልድ። ስለዚህ ኮስት ኦፍ ጉድስ ሶልድ ኦቨርስቴትድ ከሆነ ኮስት ኦፍ ጉድስ ሶልድ እዚህ ጋር ኦቨርስቴትድ የሚሆን ከሆነ ግሮስ ፕሮፊቱ ምን ይሆናል? አንደርስቴትድ ይሆናል። ግሮስ ፕሮፊቱ አንደርስቴትድ ሆነ ደግሞ ማለት ኔት ኢንካሙ ምን ይሆናል? አንደርስቴትድ ይሆናል።
ስለዚህ overstated of cost of goods sold and understatement of net income አሴት ላይ ግን ምንም አይነት ኢፌክት የለውም ምክንያቱም የ2012 ቢጊኒንጉ ስለሆነ የ2013ን አፌክት ያደርጋል የ2012 ኢንዲንጉ ቢሆን ነው overstated ወይም understated ይሆን የ2012 ኢንዲንጉ ቢሆን overstated or understated ይሆነው የቀጣዩን አመት የ2013ን አፌክት ያደርገው ነበር ነገር ግን የ2012 beginning inventory overstatement or understatement it does not affect the next year asset ማለት ነው ስለዚህ መልሳችን ይሆናል So in the period of rising price the inventory method which tend to give the highest reported inventory which means the inventory price እየጨመረ በሚሄድበት ጊዜ ከኢንቨንተሪ ሜቶዶች ending inventory cost highest የሚሆነው የትኛው ነው ይሄም ቀላል ጥያቄ ነው መልሳችን ምን ይሆናል ፊፎ ነው የሚሆነው ምክንያቱም ፊፎ first in first out ማለት ስለዚህ ቀድሞ የገቡትን ቀድመን እንሸጣለን ስለዚህ ቀድሞ የገቡት እና ዘግይቶ የገቡትን ዋጋ በመናነጻጽርበት ጊዜ ፕራይስ ኢንፍሌሽን ፕራይስ ራይዝ በሚኖርበት ጊዜ ዘግይተው የሚገቡ ፕሮዳክቶች ኦልዌይስ ኮስታቸው ከፍተኛ ነው ስለዚህ ቀድሞ የገቡትን ሸጠን ዘግይተው በገቡት ነው ኢንዲንግ ኢንቨንተሪ ሪፖርት የምናዘጋጀው ስለዚህ ዘግይተው የሚገቡ ኢንቨንተሪዎች ኦልዌይስ ኮስታቸው ከፍተኛ ስለሚሆን ending inventory high ይሆናል ማለት first in first out methods is the correct answer for this question ማለት okay if the good in transit on FOB destination agreement FOB destination ሁለት አይነት good in transit agreementዎች አሉ FOB destination እና FOB shipping agreement ስለዚህ እዚህ ጥያቄ ጠይቅ ነው if the good in transit on FOB destination agreement ምን ይሆናል the seller has a legal liabilities or the legal title to the goods until they are delivered. C, the buyers have the legal titles to the goods until they delivered. C, the transportation companies has a legal title to the goods while the goods are in transit. D, no one has a legal title to the good until they deliver. So that's for destination corner, the ownership of the product which is transferred from the seller to the buyer when the seller which is directly delivered to the buyer. ባየሩ ልክ እቃውን ሲቀበል ሴለሩ ዲሊቨር ሲያደርግ ባየሩ ሪሲቭድ ሲያደርግ ነው ኦነርሺፕ ትራንስፈር የሚደረገው ፎብ ዴስቲኔሽን ከሆነ ፎብ ሺፒንግ ከሆነ የኦነርሺፕ ትራንስፈር የፕሮዳክት ኦነርሺፕ ትራንስፈር የሚደረገው እቃው ልክ ሲጫን ስለዚህ ትራንስፖርት ላይ ሙሉ ለሙሉ የባየሩ ይሆናል ኃላፊነቱ ነው በዚህ ኬዝ ግን በፎብ ዴስቲኔሽን ጊዜ ግን መልሳችን ምን ይሆናል ኤ ነው የሚሆነው the seller has a legal title to the goods until they are delivered. Okay, under a consignment agreement, ምን ይሆናል consignment agreement ላይ ምን ይፈጠራል? A, the consignor has the ownership until goods are sold to the customer. B, the consignor has ownership until the goods are shipped to the consignee. C, the consignor has ownership when the goods are in the consignee portions. D, the consignor's goods are included in the inventory of consignors. Like consignors, we take inventories as an agent, as a trust. It does not be considered as our ownership. The consigned inventory በምንወስድበት ጊዜ እኛ የእቃው ባለቤት አንሆንም። እቃውን በአደራ መልክ እንደ ኤጀንት ሆነን ተቀብለን ሸጠን ትርፍ ነው የምናገኘው። ስለዚህ always the product ownership ያለው በሴለሩ እነዚህ በኮንሳይንመንት አግሪመንት የምናገኛቸው ኢንቨንተሪውንም ከኛ ኢንቨንተሮች ጋር እንቀላቅላቸው ስለዚህ ምክንያቱም ኦነርሺፕ ራይት ስለሌለ ኦነርሺፕ ራይቱ ስቲል በማን ነው ለፋይናል ከስተመር እስከሚሸጥ ድረስ ኦነርሺፕ ራይቱ የማን ነው የኮንሳይነሩ ነው ማለት ስለዚህ መልሳችን ምን ይሆናል ኤ ይሆናል the consignor has ownership until the goods are sold to the final customer Okay, next, a company purchased a factory equipment with for $250,000 and it is estimated that the equipment will have 25,000 of salvage value at the end of its estimated 5-year useful life. And if the companies use a double decline balance method for depreciation, the amount of annual depreciation required for second year after purchase would be ምን ያክል ይሆናል? ስለዚህ ኮስቱ 250,000 ብር ቢሆን ሳልቫጅ ቫልዩ 25,000 ብር ቢሆን ኤስቲሜትድ ዩዝፉል ላይፉ 5 ዓመት ቢሆን በደብል ዲክላይን ባላንስ ሜተድ ከሆነ ዲፕሪሲዬሽን የምንሰራው
ሁለተኛው ዓመት ነው የተጠየቀው። ሁለተኛው ዓመት ምን ያክል ዲፕሪሺየትድ ያደርጋል ይሄ አሴት። ስለዚህ መጀመሪያ ደብል ዲክላይን ስለሆነ ሬቱን መስራት አለብን። የደብል ዲክላይን ሬት 1/n multiplied by 2 አድርገን ሬቱን ዲተርማይን እናደርጋለን። ቢጊኒንግ ቡክ ቫልዩ ኢንዲንግ ቡክ ቫልዩ ያለን መስራት አለብን ማለት ነው። ስለዚህ ምን እናደርጋለን? ሬት እንሰራለን። 1/n multiplied by 2 እናደርጋለን። 1 ሲካፈል n 5 ዓመት ስለሆነ multiplied by 2 እናደርጋለን 40% እናገኛለን ማለት ነው። ስለዚህ ሬቱ ለሁሉም ዓመት ተመሳሳይ ነው 40% 40%። ዜን ቢጊኒንግ ቡክ ቫልዩ ለአንደኛው ዓመት ቢጊኒንግ ቡክ ቫልዩ የሚሆነው ኮስቱ ነው፣ የአሴቱ ኮስት ነው ከዚህ በፊት ዲፕሪሺየት ስላላደረገ ማለት። ስለዚህ ኮስቱን በ40% ስናባዛው የአንደኛው ዓመት ዲፕሪሲዬሽን ኤክስፔንስ አኑዋል ዲፕሪሲዬሽን ኤክስፔንስ ስንት ይሆናል? 100,000 ይሆናል። ዜን አኮሙሌት ዲፕሪሲዬሽን 100,000 ይሆናል፣ ምክንያቱም ከዚህ በፊት ዲፕሪሺየት ስላላደረገ 0 ሲደመር 100,000 100,000 ይሆናል። ኢንዲንግ ቡክ ቫልዩ ግን ስንት ይሆናል? 250,000 አልነበረ? ቡክ ቫልዩ ማለት ኮስት ማይነስ አኮሙሌት ዲፕሪሲዬሽን። ስለዚህ 250,000 ሲቀነስ 100,000 150,000 ያገኛል። ዜን the first year ending it become ምን ይሆናል? የመጀመሪያው ዓመት ኢንዲንግ ለሁለተኛው ዓመት ቢጊኒንግ ይሆናል። ስለዚህ 150,000 ሲባዛ በ40% ስንት ይሆናል? 60,000 ይሆናል። እኛ ይጥፍ ምን ፈልጋት አሁን እቺ ነው። annual depreciation for the second year አልተባለ። በሁለተኛው ዓመት አሴቱ ምን ያክል ዲፕሪሺየት ያደርጋል ነው። ስለዚህ መልሳችን ቢ 60,000 ይሆናል። Okay, next, which is Gardner Corporation purchased a truck at the beginning of 2012 for a BIR 90,000, and the truck is estimated to have a salvage value of BIR 3,600, and the useful life of this truck, which is 120,000 of miles, and it was derived, which is 80 miles on the year 2012, and 32,000 miles in year 2030. So what is the depreciation expense for 2030? ስለዚህ ኮስቱ የገዛነው ትራኩን የገዛነው $90,000 ነው ወይም $90,000 ነው። ሳልቫጅ ቫልዩ 3600 ነው። ዩዝፉል ላይፉ ደግሞ 120 ማይልስ 120,000 ማይልስ ነው። ስለዚህ በመጀመሪያው ዓመት 18,000 ማይልስ ነድተነዋል። በሁለተኛው ዓመት ደግሞ 32,000 ማይልስ ነድተነዋል። ስለዚህ what is the depreciation expense for በ2013 ነው። ስለዚህ ምን እናደርጋለን? ኮስት ማይነስ ሳልቫጅ ቫልዩ ዲቫይድድ ባይ ኤስቲሜትድ ዩዝፉል ላይፍ እናደርጋለን። በአንድ ማይልስ ምን ያክል ብር ነው ዲፕሪሺየትድ የሚያደርገው የሚለውን ለማወቅ ማለት ነው። ስለዚህ 90,000 ሲቀነስ 3600 ሲካፈል ለ120,000 ማይልስ እናደርግ ዊዝን 1 ማይልስ 1 ማይልስ በተጓዘ ቁጥር 72 ሳንቲም ዲፕሪሺየትድ ያደርጋል። ስለዚህ የሁለተኛው ዓመት የመጀመሪያው ዓመት ዲፕሪሲዬሽን 2012 ላይ 18,000 ማይልስ ስለተነዳ በ0.72 ስናደርገው 12,960 ነው። ሶስተኛው ዓመት ላይ የተነዳው ግን 32,000 ማይልስ ነው። ስለዚህ በ0.72 ስናደርገው 23,040 ይሆናል። ስለዚህ እኛ የተጠየቅነው 2013 ስለሆነ መልሳችን ሲ ይሆናል 23,040 ነው። Okay, next, interest may be included in the acquisition cost of plant asset. ስለዚህ sometimes ኢንተረስት ኮስት ቦሮ አድርገን የቦሮዊንጋችን ኢንተረስት ኮስትን የአሴቱ ኮስት አድርገን ማስገባት የምንችልበት ሁኔታዎች አሉ። ይህ ሁኔታ ምንድነው ነው ጥያቄ። So during the construction period of self-constructed asset, if the asset purchased on credit, if the asset acquisition is financed by long-term note payable, if it is a part of lump sum purchased. ስለዚህ ሰልፍ ኮንስትራክትድ አሴት የምንለው ቢልዲንግ ለምሳሌ ራሳችን ስንገነባ፣ መኪናም ከሆነ ራሳችን ስንሰራ ኦር ራሳችን ኮንስትራክትድ የምናደርገው አሴት ፓተንት የተለያዩ ኢንታንጂብል አሴትም ሊሆን ይችላል ኦር ሪሰርች ኤንድ ዴቨሎፕመንትም ሊሆን ይችላል። ነገር ግን ሰልፍ ኮንስትራክትድ የምንለው ከምንገዛ ይልቅ ራሳችን ቢልድ ስናደርግ ኮንስትራክት ስናደርግ በዚህ ጊዜ ያወጣነው የቦሮዊንግ ኢንተረስት ኮስት it should be added on the cost of plant asset የአሴቱ ፕላንት አሴት ተብሎ ኮንሲደር መደረግ አለበት ማለት። ስለዚህ መልሳችን ይሄ ይሆናል። Okay, next, changing the estimated useful life of the equipment which is required. So sometimes estimated useful life of the equipment ልንቀይር እንችላለን። ለምሳሌ ለ5 ዓመት ያለውን ኢኩዊፕመንት ወደ 10 ዓመት ወደ 15 ዓመት ሳልቫጅ ቫልዩ ልንቀይር እንችላለን ዲፕሪሲዬሽን በምንሰራበት ጊዜ። ስለዚህ changing estimated useful life of the equipment በሚኖርበት ጊዜ እንዴት ነው ሃንድል የምናደርገው ነው ጥያቄ።
A. Retrospective change in the amount of periodic depreciation expense recognized in the previous year. B. That no change be made in the period depreciation so that depreciation amount are comparable over the life of the asset. C. That the amount of periodic depreciation be changed in the current year and in the future year. D. The income from the current year is increased. ስለዚህ always accounting estimate and error ላይ እንዳየነው ምን ማለት estimate change በሚኖርበት ጊዜ current and future ነው change ማሳየት ያለብን እንጂ ወደ ኋላ ሄደን periodic depreciation expense-ን ወደ ኋላ ሄደን retrospective adjustment አንሰራም። retrospective adjustment ነው የምንሰራው which is retrospective adjustment ሳይሆን prospective adjustment ነው የምንሰራው ማለት ነው። ወደ ኋላ ተመልሰን ሳይሆን ወደፊት prospective adjustment ነው። ስለዚህ መልሳችን ምን ይሆናል? C ነው የሚሆነው። the amount of periodic depreciation expense be changed on the current year estimate-ን በቀየርንበት ዓመትና ከዛ በኋላ ነው depreciation expense መቀየር ያለብን ነው። Next, cost incurred to increase the operating efficiencies or useful life of a plant asset are referred to as a capital expenditure, expense expenditure, ordinary repair, or revenue expenditure. ስለዚህ አንድን አሴት ከገዛን በኋላ የተለያዩ ወጪዎች ልናወጣበት እንችላለን። ቤት ከሆነ እናድሰዋለን፣ መኪና ከሆነ እናሰራዋለን፣ የተለያዩ ወጪዎች ልናወጣ እነዛ የምናወጣቸው ወጪዎች የአሴቱን ኦፕሬቲንግ ኤፊሺየንሲ እና ዩስፉል ላይፉን ከፍ የሚያደርጉ ከሆነ ወይም ደግሞ እድሜውን ከፍ የሚያደርጉ ከሆነ ወይም ደግሞ የአገልግሎት ብቃቱን ኦፕሬሽናል ኦፕሬቲንግ ኤፊሺየንሲውን ከፍ የሚያደርግ ከሆነ ምን አይነት ኮስት ነው? ካፒታል ኮስት ነው? ካፒታል ኤክስፔንዲቸር ነው? ኤክስፔንስ ኤክስፔንዲቸር ነው? ኦርዲነሪ ሪፔር ነው? ሬቨኒው ኤክስፔንዲቸር? መልሳችን ምን እንደሚሆነው ካፒታል ኤክስፔንዲቸር ነው። ምክንያቱም if the useful life of the assetውን ከፍ የሚያደርግ ከሆነ ወይም ደግሞ ኦፕሬቲንግ ኤፊሺየንሲውን ከፍ የሚያደርግ ከሆነ ወጪው ካፒታላይዝድ መሆን አለበት፣ የአሴቱ ኮስት ላይ መደመር አለበት። ኦኬ ሊያቢሊቲ ማለት ምን ማለት ነው? ሊያቢሊቲ ማለት ምን ማለት ነው? ሊያቢሊቲ መልሳችን ምን ይሆናል? ሊያቢሊቲ ማለት ከዚህ ከተሰጡን ስናየው መልሳችን ምን ይሆናል? ዲ ነው የሚሆነው መልስ። ምክንያቱም liability is a present obligation arising from a past event resulting an outflow of resource in the future. ስለዚህ asset ቢሆንስ ኖሮ what is asset ብንባል asset is the resource that we have a full of control which come from a past transaction and it bring future economic inflow of resource or inflow of cash ነበር የምንለው። አሴት ቢሆን ካለፈ ግብይት የመጣ full of control ያለን ሪሶርሱ ላይ እና ወደፊት ኢኮኖሚክ ቤኔፊት የሚያመጣ። ሊያቢሊቲ ስለተባለ ግን ምንድነው የምንለው? a present obligations የዛሬ ግዴታ ነው። ከመቼ የመጣ? ካለፈ ግብይት የመጣ ወደፊት ግን ከኛ ምን ይፈልጋል? ሊያቢሊቲውን ለመክፈል ኢኮኖሚክ ሪሶርስ ሳክሪፊኬሽን ወይም አውትፍሎ ኦፍ ሪሶርስ ይፈልጋል ማለት ነው። ስለዚህ መልሳችን ይሆናል። ኦኬ ኔክስት which one of the following would be considered as an advantage of corporate form of business? Would not be no. Would not be. Which one of the following would not be considered as an advantage of corporate form of organization? በኮርፖሬሽን form of business advantage ተብሎ የማይቆጠረው የትኛው ነው የተጠየቀው? ለዚህ government regulations, separate legal existence, continuous life and limited liability of the stockholders. ስለዚህ በኮርፖሬሽን ቢዝነስ በምናቋቁምበት ጊዜ ሊሚትድ ሊያቢሊቲ ነው አይደል? 100,000 ብር ኢንቨስት ካደረግን ምን ከስር ማክሲመም ልንከስር የምንችለው 100,000 ነው። ስለዚህ ሊሚትድ ላይፍ ነው። it is one of the advantages of corporation. ኮንቲኒየስ ላይፍ የምንለውም ተመሳሳይ ነው። ምክንያቱም በእኛ ኤግዚስተንስ ላይ ባንክ ላይ ኢንቨስት ብናደርግ በእኛ ኤግዚስተንስ ላይ ዲፔንድ አያደርግም። it is a continuous life. It is also another advantage. so separate legal existence ኦነሩ እና ቢዝነሱ የተለያዩ ናቸው። እኛ አክሲዮን ገዝተናል ኦነር ነን፣ ነገር ግን ቢዝነሱ ራን የሚሆነው በሰፓሬት ሌጋል ኤግዚስተንስ ነው። ስለዚህ ይሄም አይሆንም። ገቨርንመንት ሬጉሌሽን ጋር ግን ስንመጣ it does not be considered as an advantage because there is high government regulations on the corporation form of business. ለምሳሌ ባንኮችን ናሽናል ባንክ በጣም በከፍተኛ ሁኔታ ነው ሬጉሌት የሚያደርጋቸው። ስለዚህ ገቨርንመንት ሬጉሌሽን it does not be considered as an advantage of the corporation ማለት ነው። መልሳችን ኤ ይሆናል። ኦኬ ፐር ቫልዩ ስንል ምን ማለት ነው? ፐር ቫልዩ ስንል is a monetary value which is assigned per share in the corporate charter
represent what a share of stock is worth. C, represent the original selling price of the share of stock. D is establishing for a share of stock after it is issued. ስለዚህ per value ስንል የኮርፖሬሽኑ ቻርተር ላይ አንዷ አክሲዮን በምን ያክል ትሸጥ ተብሎ የተቀመጠባት ዋጋ ነች per value የምንለው ማለት። ስለዚህ መልሳችን ምን ይሆናል? A, the monetary value assigned per share in the corporate charter. Okay, next, the date on which the cash dividend began, which is binding the legal obligation, is on the dash date. ስለዚህ የካሽ ዲቪደንድ ዲክላሬሽንስ which means የመቼ ነው ካሽ ዲቪደንድ ለኦብሊጌሽኑ ወይም ለዛ ለኮርፖሬሽኑ ሌጋል ሊያቢሊቲ የሚሆነው መቼ ነው? the date on which a cash dividend become a binding legal liabilities is on a dash. ስለዚህ ጠይቀው ምንድነው ሌጋል ሊያቢሊቲ ለኮርፖሬሽኑ ሌጋል ሊያቢሊቲ የሚሆንበት ቀን ዲክላሬሽን ዴት ነው፣ ዴት ኦፍ ሪከርድ ነው፣ ፔመንት ዴት ነው or last date of the fiscal year. መልሳችን ይሆናል ዲክላሬሽን። ቦርድ ኦፍ ዳይሬክተሩ ዲቪደንድ እከፍላለሁ ብሎ ዲክሌር ያደረገበት ቀን የዲክላሬሽን ዴት የዛን ቀን ካሽ ዲቪደንድ it become the legal obligations of that entity ማለት ነው። Okay, next, a corporation have which is 100 share of ብር 100 share which is 5 ይቅርታ the corporation have which is 50,000 of share of ብር 25 per value stock outstanding that has a current market value of 120 birr. If the corporation issue 5-for-1 stock split, the per value of stock after the split will be. ስለዚህ 50,000 ሼር አክሲዮኖች ምን አድርገናል? ኢሹ አድርገናል። አውትስታንዲንግ ሼር እያንዳንዳቸው per valueያቸው 25 ነው። ነገር ግን ማርኬት ላይ በ120 ብር ይሸጣል። ኮርፖሬሽኑ ምን አድርጓል ማለት ነው? በራሱ ሪዝን ስፕሊት ማድረግ ፈልጓል። አንዷን ስቶክ ወደ 5 ቦታ ስፕሊት ማድረግ ፈልጓል። ስለዚህ በዚህ ጊዜ ፐር ቫልዩ ምን ያክል ይሆናል? ስለዚህ ስቶክ ስፕሊት በሚደረግበት ጊዜ ፐር ቫልዩ ይቀንሳል፣ ነምበርስ ኦፍ አውትስታንዲንግ ሼሩ ግን ይጨምራል። ፐር ቫልዩ ይቀንሳል፣ ነምበርስ ኦፍ አውትስታንዲንግ ሼሩ ግን ይጨምራል ስፕሊት በምናደርግበት ጊዜ ማለት። ስለዚህ መልሳችን ምን ይሆናል? 25 የነበረው ፐር ቫልዩ ወደ 5 የተለያየ ስንከፍለው 5 ይሆናል ማለት። ፐር ቫልዩ ኒው ስቶክ ፐር ቫልዩ አፍተር ስፕሊት 5 ይሆናል። አውትስታንዲንግ ሼሩን ብንጠየቅስ ኖር ምን ያክል ታዲያ አውትስታንዲንግ ሼር ይኖራል ከዚህ ስፕሊት ሼሩን ስፕሊት ካደረግነው በኋላ ስንባል ሲባዛ በ5 ነው የምናደርገው። ሲባዛ በ5 250,000 ነምበርስ ኦፍ አውትስታንዲንግ ሼር ይኖረን ነበር ማለት። እኛ የተጠየቅነው ፐር ቫልዩ አፍተር ስፕሊት ነው። ስለዚህ መልሳችን 5 ይሆናል። characteristics of partnership include except ነው which means ከነዚህ ውስጥ characteristics of partnership ያልሆነው የትኛው ነው? mutual agent, it is one of the characteristics of partnership. single taxation, unlimited liability and limited liability ተሰጥቷል። ስለዚህ መልሳችን ምን ይሆናል? limited liability። ፓርትነርሺፕ ላይ ሊያቢሊቲ ሊሚትድ አይደል። ቢዝነሱ የሚቀስር ከሆነ የቢዝነሱ አሴት እዳውን መክፈል ካልቻለ ወደ ፐርሰናል ፕሮፐርቲ ኦፍ ዘ ፓረንትም ሊሄድ ይችላል። ስለዚህ ሊሚትድ ሊያቢሊቲ የሚለው ምርጫ it is not a characteristics of partnership ነው። መልሳችን ዲ ይሆናል። Okay, next, on February 1, 2007, Morgan Corporation purchased a parcel of lands as a factory site for 200,000. And an old building of the property was demolished and construction began on the new building, which has completed on November 1, 2007. The cost incurred during this period are listed. ስለዚህ መሬት ገዝተናል ለኮንስትራክሽን ለፋክተሪ ሳይት ነው የገዛነው በ200,000 ብር። ነገር ግን ኦልድ ቢልዲንግ ነበረው ያ መሬት እኛ ማንፈልጋቸው ቢልዲንግ ነበሩበት። ያንን ዲሞሊሽ አድርገናል፣ አፍርሰናል፣ አጥፍተናል። ዲሞሊሽን ኮስቱ ምን ያክል ነው? ኦልድ ቢልዲንጉን ያፈረስንበት ወጪ ስንት ነው? 20,000 ብር ነው። አርኪቴክት ፊ ማለት ለአዲሱ ለሚሰራው ህንፃ ደግሞ የአርኪቴክት ዲዛይን ለሰራለን ሰው ደግሞ የከፈልነው 35,000 አለ። ሌጋል ፊስ ፎር ታይትል ኢንቨስቲጌሽን ኦር ፐርቼዝ ኮንትራክት መሬቱን በምንገዛበት ጊዜ የህጋዊ ስም ዝውውር ሌላ ወጪዎች ያወጣነው 5,000 አለ። and construction cost ደግሞ አዲሱ ቢልዲንግ ሲሰራ ያወጣነው ወጪ ደግሞ 1,90,000 አለ።
ሌላ የተሰጠም salvage materials are resulting from demolishing were sold by 10,000 ኦልድ ቢልዲንጉ በመናፈርስበት ጊዜ ብረቱ ሊሆን ይችላል አሮጌ መስታወቱን በሩን ቆርቆሮን የፈራረሰውን ደግሞ salvage ማቴሪያሉን በስንት ሸጠናል በ10,000 ብር ሸጠናል so the mortgage should be recovered the cost of the land and the cost of new building respectively ምን ያክል ላንዱ በስንት መመዝገብ አለበት ኒው ቢልዲንጉ በስንት መመዝገብ አለበት ኮስቱን የተጠየቀው ስለዚህ ምን እናደርጋለን land cost and building cost ብለን ከፍለናል land cost already የpurchasing price of land አለ yes plus ያሮጌውን building የማፍረሻ demolish የማድረግ ወጪ always the cost of the land ምክንያቱም ላንዱን ready for new building እስከምናደርግ ድረስ ወይም ደግሞ ላንዱን ለአዲሱ building ready እስከሚሆን ድረስ የምናወጣው ወጪ የላንዱ ኮስት ነው 5000 ምን ከፍለናል የስም ሌጋል ፊ ከፍለናል and minus residual ማቴሪያሎችን ወይም salvage ማቴሪያሎችን ሸጠን ደግሞ 10,000 ብር አግኝተናል ስለዚህ ለአንዱ መመዝገብ ያለበት በስንት ነው በ215,000 ቢልዲንግ ኮስት ደግሞ ኮንስትራክሽን ኮስቱን እና አርኪቴክት ፊውን ነው የምንደምረው ኒው ቢልዲንግ ኮስቱን ዲተርማይን ለማድረግ ስለዚህ 1,125,000 የቢልዲንግ ኮስት ይሆናል ስለዚህ መልሳችን ዲ ይሆናል ማለት Okay, next, Hewitt and Jonas have original investment of BIR, which is 50,000 and 100,000 respectively in a partnership. The articles of the partnership include the following provisions regarding the divisions of net income. So, the interest originally investment, which is at 10%, which is original investment actually 10%. ካፒታል ኢንተረስት ብለው ይወስዳሉ ሰለሪ አላዋንስ 27,000 እና 18,000 ሪስፔክቲቭሊ ያገኛሉ በስምምነታቸው መሰረት and የቀረ ካለ ግን remaining incomes it should distributed equally ተብሎ ነው so የተጠየቀው ምንድነው how much amount of the net incomes of BIR 40,000 is allocated to Hewitt net income 40,000 ቢሆን Hewitt ምን ያክል ይደርሳታል በዚህ ኢንካም ዲስትሪቢዩሽን አግሪመንት Hewitt ምን ያክል ይደርሳታል የተጠየቀው ፓርትነርሺፕ ላይ ስለዚህ ምን እናደርጋለን መጀመሪያ የተስማሙበት እናስቀምጣለን Hewitt ዮናስ ቶታል ብለን አስቀምጠን ሰለሪ አላዋንስ 27,000 የህይወት አለ 18,000 የዮናስ አለ ጠቅላላ 45,000 ይወስዳሉ ካፒታል ኢንተረስት የህይወት 5,000 ነው የዮናስ 10,000 ነው ምክንያቱም የኢኒሻል ኢንቨስትመንታቸውን 10% ነው ያለው ስለዚህ የህይወት ኢኒሻል ኢንቨስትመንት 50,000 ነው 10% ስናወጣ 5,000 ሆነ የዮናስ ኢኒሻል ኢንቨስትመንት 100,000 ነው 10% ስናወጣ 10,000 ይሆናል ስለዚህ 5,000 እና 10,000 ከዚህ ላይ ድምሩ ስንት ይሆናል 15,000 ይሆናል now የሁለቱ ድምር ስንት ይሆናል ሰለሪ አላዋንሳቸውና ካፒታል አላዋንሳቸውን ስንደምር ስንት ይሆናል 60,000 ይሆናል 60,000 ይሆናል ነገር ግን ያላቸው ኔት ኢንካም ግን ስንት ነው 40,000 ብቻ ነው ያላቸው ኔት ኢንካም ስለዚህ ሪሜኒንግ ባላንሳችን ሪሜኒንግ ኢንካማችን ላይ ሾርቴጅ ነው ሪሜኒንግ ኢንካማችን አንሷል በስንት አንሷል በዚህ ኢንካም ዲስትሪቢዩሽን ለመከፋፈል 20,000 ሾርቴጅ አለ ማለት ስለዚህ ይሄን 20,000 ደግሞ እኩል ይካፈሉታል ተብለናል ስለዚህ ከሁለቱም ላይ 10,000 እንቀንሳለን ከሁለቱም ላይ 10,000 እንቀንሳለን ስለዚህ የህይወት 22,000 ይሆናል የዮናስ ደግሞ 18,000 ይሆናል ስለዚህ መልሳችን ቢ 22,000 ይሆናል ማለት Okay, next again on partnership plan as the part of initial investment which is Omar contributed account receivable had a balance 22,500 ስለዚህ newly partner በሚቋቋምበት ጊዜ ኦማር contributed ያደረገው account receivable 22,500 ባላንስ ያለው account receivable የራሱ ሶል ፕሮፕራይተርሺፕ ነበረው ወደ ፓርትነርሺፑ ሲመጣ 22,500 ባላንስ ነበር of this balance 2,000 which is completely worthless which means ከዚህ ከ22,500 ላይ 2,000 completely worthless ነው ማለት ቶታሊ በቃ አይሰበሰብ እንደማይሰበሰብ እርግጠኞች ነን ወይም ራይት ኦፍ ተደርጓል ማለት for the remaining account the partnership will establish a provision for a possible future uncollectable amount ከቀረው አማውንት ላይ ደግሞ አይሰበሰብም ብለን ያሰብነው ደግሞ ስንት አለ 1,500 አለ then the amount debited to the account receivable for new partnership is ስለዚህ ኦማር initially invest ያደረገው account receivable ምን ያክል debit balance ይኖረዋል always completely worthless የሆነውን ባላንስ ብቻ ነው የምናስወጣው እንጂ uncollectable አማውንቱን ምን አናደርግም ከአማውንቱ ላይ አንቀንስም ምክንያቱም ሊሰበሰብ ስለሚችል ማለት ስለዚህ ትክክለኛው መልሳችን ይሆናል
ዲ ይሆናል 20500 ምክንያቱም ከሪሲቨብል ላይ ኦልዌስ የምንቀንሰው ኮምፕሊትሊ ወርዝለስ የሆነውን የማይሰበሰበውን እርግጠኛ የሆንባቸውን ነው እንጂ ፕሮቪዥን ያዝለትን አንኮሌክተብል አማውንቱን አንቀንስ። መልሳችን ዲ ይሆናል ማለት። ኦኬ ኔክስት when the partnership is liquidate the first step in the process is to dash ነው የተጠየቀው። ስለዚህ ፓርትነርሺፖች በተለያየ ምክንያት ሊኩዴት ሊያደርጉ ይችላል። ከስረው ሊሆን ይችላል፣ ኦብጀክቲቫቸውን አቺቭ አድርገው ሊሆን ይችላል፣ በህግ ተገደው ሊሆን ይችላል፣ በፓርትነርሺፕ በፓርትነሮቹ አለመስማማት ሊሆን ይችላል። ስለዚህ ሊኩዴት በሚያደርጉበት ጊዜ የመጀመሪያው ስቴፕ ምንድነው? allocating gain and loss based on the income share, payment of liability, selling of non cash asset and dividing the remaining cash። ስለዚህ መልሳችን ምን ይሆናል? selling of non cash asset. This one is the first step በነገራችን ላይ። ሁለተኛው ስቴፕ ማለት ነው ኤ ላይ የተጻፈው ነው ሁለተኛው ስቴፕ። ሶስተኛው ዲ ላይ የተጻፈው ነው አራተኛው ይሄ ነው የመጨረሻው ማለት። ስለዚህ ለዚህ ጥያቄ ግን the first step ስለተባለ share on non cash asset sale on non cash asset እንላለን ማለት። ኦኬ ውድ ቤተሰቦቼ ኔክስት ኢንተርሚዲየት አካውንቲንግ 1 and 2 ሪሌትድ የሆኑ ጥያቄዎችን ይዤላችሁ እመጣለሁ። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።